በጣም የብርቅርቅታ ትረካ ተከታታዮች፣ ክፍል 16ን እንዳዳመጣችሁት ወከር ለሚስቱ ታማኝ ባለመሆን እየሞከረ ነው። የፊልሙን ይዘት እየመረመረ ከሴት ጋር የማያገናኘው መሆኑን እያረጋገጠ መስራት ጀምሯል። ወከር ከፊልም ይልቅ ፍላጎቱ ወደ ቲያትር እያመዘነ ነበር። ብዙ ቲያትር ቤቶችም አብሯቸው እንዲሰራ ጥያቄ አቅርበውለት ነበር። ከፓተርሰን እና ከሶላንጅ ጋር ተመካክሮ ወደ መረጠው ቲያትር ቤት ሄዶ በመፈራረም ልምምዱን ጀምሯል። ነገር ግን አሁንም ሌላ ስህተት ሰራ። አብረው ከምትሰራው ልጅ ጋር በፍቅር ወደቁ። ሁሉም ሰው አወቀ። መጽሔት ላይም ወጡ። ልጅቷ መጽሔቱ ለሶላንጅ እንዲደርሳት አደረገች። ሶላንጅም ለወከር አስነበበችው። ተጸጽቶም ይቅርታ ጠየቃት። ድጋሚም ታረቁ። እንዲሁም ወከር ልጅቷን ድጋሚ ላለማየት መወሰኑን ተርኬ ነበር ያቆምኩት። ክፍል 17 እና ቀጣዩ ክፍል አሁን ይቀርባል። ብርቅርቅታ፣ ደራሲ ዳንኤል አስቲል፣ ተርጓሚ አቢይ ደምሴ። ክፍል 17 አሁን ይቀጥላል። የወከር እና የሶላንጅ ኑሮ ጤናማ አየር ሰፈነበት። ሶላንጅም ለሶስተኛ ጊዜ ጸነሰች። በዜናው እንደ ሂላሪና አሌክሳንድራ የተደሰተ አልነበረም። ሶላንጅ ምጥ የተያዘችው ወከር ለስራ ወደ ካሊፎርኒያ በሄደበት ጊዜ ነበር። እንደ ልማዱም ሐኪም ቤት ያደረሳት ያው ፓተርሰን ነው። ወከርን በስልክ ለማግኘትና በደህና ሴት ልጅ የተገላገለች መሆኗን ለመንገር 2 ቀን ሙሉ ፈጅቶበታል። የሶላንጅም የተለመደ ጥርጣሬ መታደስ የጀመረው በዚያን ጊዜ ነበር። ወከር ዜናውን ቢሰማም ተቻኩሎ አልመጣም። አራሷ ክርስትና የተነሳችውም እርሱ በሌለበት ነበር። እንደ ፊተኞቹ ሁለቱ ሁሉ በቅርቡ ለተወለደችው አራስ ፓተርሰን የክርስትና አባት፣ ማርጆሪ የክርስትና እናት ሆኗት። ወከር ወደ ኒውዮርክ የተመለሰው ሶላንጅ በወለደች በሶስተኛ ወር ነው። በዛን ወቅት ስለ ወከር አዳዲስ ግኝቶች መጽሔቶችና ጋዜጦች ብዙ ጽፈዋል። የሚነፍሰውም ወሬ ሶላንጅን እጅግ አድርጎ አስቆጥቷታል። ወከር እንደ በፊቱ በአንዲት ሴት ሳይቆጠብ የሆሊውድን ቆነጃጅት ተራ በተራ ማዳረስ ይዞ ነበር። በተለይም ደግሞ በየዕለቱ መጠጥ አብዝቶ በመውሰዱ ሳይሰክር የማያድርበት ቀን እንደሌለም ሶላንጅ ሰምታለች። ደሟ እንደፈላ ነበር የወከርን መመለስ ስትጠባበቅ የሰነበተችው። መሳቂያ መሳለቅ ያረከኝ ስለምወድ ብዙ ታግሼ ነበር። በተደጋጋሚ በላይ ላይ በደል ፈጸምክ። ከእንግዲህ ብንለያይ ይሻላል አለችው ሶላንጅ ጨክና። ማን ነው ብትፈጅ ይሻላል ብሎ የመከረሽ? ፓተርሰን ነው አለና ከእርሱ ብሶ ጮኸባት። በእኛ መሀል ፓተርሰንን የሚያገባው ነገር የለም። መጽሔት የማላነብ ጋዜጣ የማልመለከት መሰለ? ከኒውዮርክ እስከ ካሊፎርኒያ ድረስ ስለ አንተ የተጻፈውን አይቻለሁ። ከአመት አመት፣ ከወር ወር፣ በእያንዳንዱ ተውኔት፣ በእያንዳንዱ ሲኒማ ውስጥ ከአዲስ ኮረዳ ጋር፣ ከአዲስ ሴት ጋር እንደተዳራነ መንዘላዘሉ በጣም ነው ያበዛው። ይህም እኔን ከመናቄ የተነሳ ነው። እኔ ደግሞ የሚወደኝና ለክብሬ የሚቆረቆርልኝ ባል ፈልጋለሁ።
አለችው ሶላንጅ ረጋ ብላ። ክብር? የምን ክብር አለሽና ነው? ከፓተርሰን ጋር ምን ስትሰሩ እንደምትውሉ የማላቅ መሰለሽ? አለና አሁንም ጮኸባት። ከማን ጋር ልወያይ ታዲያ? ችግሬንስ ለማን ላካፍለው? ፓተርሰን ብቻ ነው ካዝን የሚያጽናናኝ አለችው ሶላንጅ። ማጽናናት ብቻ ሳይሆን የሚያስደስትሽም ጭምር እንጂ። በተጨማሪ አንድ ነገር ላስጠነቅቅሽ ፈልጋለሁ አለ ወከር ከመቀመጫው እየተነሳ። ከፓተርሰን ጋር ዳግመኛ እንድትገናኝ አልፈልግም። የመፋታታችንንም ወሬ ሁለተኛ እንድታነሽብኝ አልፈልግም ብሎ በሩን በኃይል ዘጋና ወጣ። በዛውም ወደ ካሊፎርኒያ ሄደ። ሶላንጅ ከበፊቱም ይልቅ ንዴቷ አሁን ጨምሮ ነበር። ወከር ካሊፎርኒያ የበረረው ከአንዲት የኒውዮርክ ልጃገረድ ጋር መሆኑን ሰምታለች። ለጥልም አቆብቁባ ትጠብቀዋለች። እርሱ ግን ለስድስት ወራት ያህል በካሊፎርኒያ ቆየ። ወከር ወደ ኒውዮርክ በተመለሰበት ምሽት ሶላንጅን ከቤት አላገኛትም። ፓተርሰን ራት ጋብዟት ስለነበረ ቆይታ ነበር የመጣችው። ወከር እርሷን በመጠባበቅ ላይ እንዳለ የከፈተው ሙሉ ጠርሙስ ውስኪ ከቂጦ አድርሶታል። ሶላንጅ ከመድረሷ ከወከር ጋር መነታረክ ጀመሩ። የአባቷ ጭቅጭቅ አላስተኛ ያላት ሂላሪ ከመኝታ ክፍሏ ወጥታ ከሳሎኑ በር ስር ተለጥፋ የሚለዋወጡትን ኃይል ቃል ትሰማ ነበር። የዘጠኝ ዓመት ልጅ ብትሆንም በዛ ምሽት የተፈጸመውን እያንዳንዱን ነገር ታስታውሰዋለች። የአምቡላንስ እና የፖሊስ መኪናዎች ድምፅ በግቢያቸው ውስጥ ማስተጋባቱን፣ እናቷን በቃሬዛ ይዘዋት መውጣታቸውን፣ ፖሊሶች ያለቅስ የነበረውን አባቷን አጅበው መውሰዳቸውን ሁሉንም ታስታውሰዋለች። የነ ሂላሪ ሞግዚት ለፓተርሰን ስልክ ደውላለት መጥቶ ነበር። የሰማውንም ለማመን ከቶ ተሳነው። በቅዠት ዓለም ውስጥ ያለ መስሎ ተሰማው። በወከርና በሶላንጅ መካከል ቅሬታ መፈጠሩን ያውቀዋል። ግን ከዚህ የሚያደርስ ነው ሲል ጥርጣሬም አላደረበትም ነበር። ሶላንጅ ወከርን እንደምታፈቅረው እርሱም ከልቡ እንደሚወዳት ፓተርሰን በቅርብ የሚያውቀው ነው። ለዚህም ከእርሱ የተሻለ አንዳችም ምስክር ሊገኝ አይችልም። የሁለቱም ፍቅር ለመውደድ ያልታደለው ፓተርሰን ብቻ ሳይሆን አገር ቀንቶበታል። የሶላንጅ ፍቅር በወከር ጥፋት መጠን እየቀነሰ የሚሄድ ሳይሆን ይቅርታ ለማድረግ ብቃት የነበረው ነበረ። የወከርም ፍቅር በፓሪስ ዱአርኮል ጎዳና ላይ ያያትን ሶላንጅን ተከታትሎ የራሱ እስከማድረግ ጥናት የነበረው ነበር። የሁለቱ ፍቅር የራሱ የሆነ ልዩ ውበት የነበረው ፍቅር ነበረ። ፈረንሳዊቷ ልጃገረድ ሶላንጅ ክብረ ንጽህናዋን ያቆየችው ለሃርቫርዱ ተማሪ ለወከር ነበረ። የወከር አይኖች ለሶላንጅ ትዝታ እንዳላነቡ፣ ልቡ እንዳላለቀሰላት፣ አንጀቱ እንዳልተላወሰላት ዛሬ ምን ተፈጠረ? እስከ ዘብት የሚያስጨክነው ምን ጉዳይ ተገኘ?
ስራ ሰርተን ከሳሎን ውስጥ ሳይነቀነቅ ጎህ ቀደደ። እንደፈራውም አልቀረ፣ በሩ ተንኳኳና ሶላንጅ ከተወሰደችበት ሐኪም ቤት የተላከው ሰው መርዶ ይዞ መጣ። ወረቀቱን የተቀበሉት የፓተርሰን እጆች ተንቀጠቀጡ፣ አይኖቹም ብዥ አሉበት። ሕይወት ህልም ናት ማለት ነው። ስለዚህ ሶላንጅም ህልም ነበረች ማለት ይቻላል። እንደ ህልምም ሶላንጅ ዳግመኛ አትታይም። ሶላንጅ አለፈች። ወከር ሶላንጅን አንቆ ገደላት። ውድ አድማጮች ክፍል 17ን በዚሁ ጨረስኩ። በክፍል 18 እስከምንገናኝ ሰላም ቆዩኝ።